ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቻናላችን ተከታዮች፣ ዛሬ ደግሞ አሪፍ ኦንላይን ስራ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቻናል ሰብስክራይብ ማድረግ፣ ላይክ፣ ሼር፣ ኮመንት በማድረግ እንድሰራችሁ የምትፈልጉት ቪዲዮ ኮመንት ላይ አስቀምጡልኝ። እኔ ላይክ ስታደርጉ በረታታለሁ፣ ሌላ ቪዲዮ እንድሰራ ያደርገኛል። ጂ ሪዋርድ ይባላል። በፕሌይ ስቶር ላይ በመሄድ ጂ ሪዋርድ ብለን ሰርች ብና በምናደርግ ሰዓት ይመጣልናል። አሊያም ደግሞ የዚህ ሊንክ ከዲስክሪፕሽን ስራ አስቀምጥላችኋለሁ። ጂ ሪዋርድ በማለት ሰርች እናደርጋለን። ጂ ሪዋርድ ብለን ሰርች ስናደርግ መጀመሪያ ላይ የሚመጣልን እሱ ነው። እሱን ኢንስታል እናደርገዋለን። እኔ ግን ኢንስታል ስላደረኩት ኦፕን ነው የሚለኝ፣ እገባለሁ ማለት ነው። ያስታውሱ፣ ልብ ይበሉ፣ በእኔ እየገባችሁ ተመዝገቡ። ኢንቫይት ሊንክ አስቀምጥላችኋለሁ ማለት ነው። ይሁን እንደምትበሰት መትካል የራሱ ኢትዮጵያ ይላል። ከዛ በኋላ ኮንቲኒው ዊዝ ጉግል ምትለው አንዴ ክሊክ አድርግተን እንገባለን ማለት ነው። ቪፒን ማብራት አይቻልም። ቪፒን ስናበራ ምንድን ነው ችግሩ? ሌላ ሀገር ያለ ነው ብሎ በሌላ ሀገር አስቦ ነው የሚያደርግብን ማለት ነው። ስለዚህ እንደምታዩት እዚህ ጋር እድሜ እንጽፋለሁ፣ 18 እንለዋለን። እዚህ ጋር ደግሞ እንጽፍልትና ኮንቲን እንለዋለን። ይኸው እንደምታዩት ወደ አፕሊኬሽኑ ገብተናል ማለት ነው። በጣም በጣም አሪፍ የሆነ አፕሊኬሽን ነው። ልብ ይበሉ፣ ያስታውሱ። ይህንን ማንም አታገኙትም። በሞባይል ካርድ ነው ድሮ የምታደርጉት። እንደምታዩት ሞባይል ካርዳችሁን እዚህ ጋር ጠቅ ጠቅ ታደርጋላችሁ። እዚህ ጋር ስልክ ቁጥሬን ጠቅ አደርጋለሁ። እዛ እኔ ምንም ባላንስ የለኝም። ስለዚህ ምን እናደርጋለን? እዚህ ጋር 500 ኮይን እንዴት እንደምታገኙ አሳያችኋለሁ። እዚህ ጋር ሪደም ኮድ እንሞላለን። ኤፍ ኢ ዋይ ፒ ኤች 5 እንደምታዩት እናረጋግጣለን። ሰብሚት እሺ፣ ከትንሽ ደቂቃ በኋላ መተን ይህን እንሞላለን ማለት ነው፣ እስኪ ቀየር ድረስ። እሺ፣ ከዛ ኢንቫይት ዩር ፍሬንድ ጎ ቱ ሪዋርድ። እሺ፣ ይህ አሁን 500 ኮይን የምናገኘው በምንድን ነው? ሰዎች ኢንቨስት በምናደርግ ሰዓት 500 ኮይን ማግኘት እንችላለን ማለት ነው። ቪዲዮ በምናይ ሰዓት ደግሞ ይህን አዲስ አይተን ስንት እንደምናገኝ አሳያችኋለሁ። ሁላቸው አዲስ በማየት ብቻ ቪዲዮውን እያየን ምን በማድረግ ኮይን እንሰበሰባለን ማለት ነው። ልብ በሉ፣ ከላይ ኤክስ ስክሪን መጣ ድረስ ነው የምናየው ማለት ነው። ኤክስ ስክሪን መጣ ድረስ ማየት አለብን። ይኸው ልብ በሉ፣ ከላይ የወላችሁ ሁለት ጦር መጥቷል ማለት ነው። ይሄ ጦሩ እስኪያልቅ ድረስ ራሱ አውቶማቲካሊ ኤክስ ብሎ ይመጣልኛል ማለት ነው። ኤክስ ምትሏል ነገር ስነካ ብቻ ነው ኮይኔን ማገኘው ማለት ነው። ኤክስ ምትሏ እስክትመጣ ድረስ እንጠብቃለን በትዕግስት። ይኸው እንደምታዩት ኤክስ ምትሏ መታለች። ኤክስ ብዬ እነካለው ማለት ነው። አሁንም ድጋሜ ደግሞ ኤክስ ብሎ ይመጣል። ይኸው እንደምታዩት ኤክስ የምትሏ እነካለው። ከዛ ከትንሽ ደቂቃ በኋላ ራሱ ኮይናችንን ይሰጠናል ማለት ነው። ይህንን አፕሊኬሽን በጣም ይኸው እንደምታዩት ካፌ ሳልጨርሰው 20 ኮይናችንን ዱቅ አርግቶልናል ማለት ነው። ቪዲዮዎችን በማየት ብቻ ይኸው እንደምታዩት ከላይ ጌሞች በመጫወት ፈቃ ፋይበር ምን አይን ብሬን በቃ የተለያዩ ነገሮች በማድረግ ታፕ ሪሰርች ምናምን በማድረግ ኮይናችሁን የሰበሰባችሁ በሞባይል ካርዳችሁ ማውጣት ትችላላችሁ ማለት ነው። ነቃ ነቃ በሉ፣ ሰዎች እየጋበዛችሁ ማውጣት ትችላላችሁ ማለት ነው። እኔ 20 ኮይን አለኝ። 20 ኮይን ማውጣት አይቻልም። እኔ እሱ ቁጥሬ እንጽፋለሁ፣ እንሞክራለን ማለት ነው። እንደምታዩት ቼክ ለዋለሁ ቻርላ 19400 ኮይን ካላችሁ 79 ብር ይሆንላችኋል ማለት ነው። ይሄ በጣም አሪፍ ነው። ቶፕ አፕ የሚለውን ነክታችሁ እንሰብሰስ ባላንስ ይለኛል። እሺ እስኪኖረኝ ድረስ አሳያችኋለሁ ማለት ነው። ይህንን ቁም ነገር አዘል ቻናል ሰብስክራይብ አድርጉ እና ሌላው ደግሞ በምንድን ነው የምመለሰው እንትን አድርጋለሁ። ይህንን 900 ኮይን ስደርሱ 55 ብር ነው የምታወጡት። 900 ኮይን እስኪደርስ ድረስ ብሩን ፓይመንት ፕሮፍ አሳያችኋለሁ። ኤግዛምፕል እንደ ጄስ ሚዲያ ማለት ጄስ ሚዲያ አሳይቻችኋለሁ። ባለፈው ለታ ቪዲዮን ሰራው። ልክ ደግሞ ቪዲዮን ሰርቼ ብር ማውጥቼ አሳየኋችሁ ማለት ነው። ታዲያ ይሄ ምንድን ነው አደርገው? አሁን ቪዲዮዎች እየሰራው እናንተ በምትገቡበት የሪፈራል ሊንክ እያገኘው ምን እያገኘው እየገባችሁ ተመዝግባችሁ ኮይኔን ሰብስቤ ከፈለጋችሁ በፔፓል ማውጣት ትችላላችሁ ማለት ነው። 3000 ኮይን ካላችሁ በፔፓል 0.20 ሳንቲም ማውጣት ትችላላችሁ ማለት ነው። 10000 ካላችሁ 1 ዶላር። በጣም አሪፍ ነው። በትንሹ በጣም በጣም ነው፣ በትንሽ ነገር ነው የሚገኘው ኮይኑ። ኢንቫይት በማድረግ ብቻ ማግኘት ትችላላችሁ። ኢንቫይት ፍሬንድ ብላችሁ ማግኘት ትችላላችሁ ማለት ነው። በጣም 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 አሪፍ አፕሊኬሽን ነው። እየገባችሁ ተመዝገቡ። እኔ ከዲስክሪፕሽን ስር አስቀምጥላችኋለሁ። በእኔ እየገባችሁ ተመዝገቡ። ቀጣይ ደግሞ ማሳያችሁ ምንድን ነው ዊዝድሮ ፕሮፍ። ዊዝድሮ አውጥቼ ብሩ ገብቶልኝ በሞባይል ነው ማሳያችሁ ማለት ነው። ይህንን ቁም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እኔ ቤቢላክ እባላለሁ። መልካሙን ልመኝ።